ሰላም ተማሪዎች እንደምን ቆያችሁ? ዛሬ የምናየው የዘጠነኛ ክፍል ሲቲዝንሺፕ ወይም ስነ ዜጋ የሚለውን ትምህርታችን ነው። ዩኒት 1 የሚለን ኢቲካል ቫሊዩ ወይም የኢቲክስ እሴቶች ምንድን ናቸው የሚለውን ሀሳብ በሰፊ እናያለን። እንደተለመደው ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳይረሳ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በኢንትሮዳክሽን እንጀምር። Introduction መግቢያ In this unit you will learn about ethical value of citizen። በዚህ ዩኒት ላይ የምንማረው ስለ ethical value of citizen ወይም ethical እሴቶችን በዜጎች መካከል ያለው እናያለን። As citizen we can make our society and the country better and civilized only when we have commitment to demonstrate meaningful ethical value expect from us in our daily life. As a citizen, we can make our society and the country better and civilized. In the Zega, we can make our society and the country better. እንደ ዜጋ ሀገራችንን የተሻለች እና የሰነጠለች ማድረግ የሚችለው ምን ስናደርግ ብቻ ነው? when we have commitment to demonstrate አያችሁ ዝግጁ ስንሆንና meaningful those ethical values and expected from us in our daily life በእያንዳንዱ ቀናችን ኢቲካል ቫሉን እና ለስራ ዝግጁ ስንሆን ብቻ ነው ይላል። ምን የምንሆነው? ሀገራችን የተሻለችን ሀገርና የሰነጠለች ሀገር ማድረግ የምንችለው። This because society without ethical value can be miserable place for everyone። ያችሁ ይሄ ደግሞ ሊሆን የሚችለው ወይም የተሻለች ሀገርና የሰለጠነች ሀገር መሆን የምትችለው ምን ሲሆን ነው? ዜጎች በኢቲካል ቫሊዩ ሲሆኑ ብቻ ነው። ፎር ኤቨሪዋን እያንዳንዱ ሰው ማለት ነው። ከትዕዛዝ ውጪ ሳይሆን ሲቀርና በትዕዛዝ ውስጥ ሲሆን ብቻ ነው የተሻለች ሀገር እና የሰለጠነች ሀገር ማድረግ የሚቻለው። ዩኒት 1 ሆፕ ቱ ኢናብል ዩ ቱ ለርን አባውት ማጆር ኢቲካል ቫሊዩ እና በዚህ ዩኒት ደግሞ ታውቃላችሁ ከዛ ተብሎ የሚታሰበው ከዚህ ዩኒት በኋላ ማጆር ኢቲካል ቫሊዩ እና the importance of ethical value የኢቲካል ቫሊዩ አስፈላጊነት እና የነሱ ደግሞ ማጆር የሚባሉ ኢቲካል ቫሊዩዎች እና aspect of applied ethics አያችሁ ይሄንን በተለየ መንገድ በፕሮፌሽናል አፕላይ በሚደረግባቸው ቦታዎችን እናያለን። such as professional ethics and environmental ethics ከነዚህ መካከል ፕሮፌሽናል ኤቲክስ እና ኢንቫይሮንመንታል ኤቲክስ ላይ በሰፊ እናያለን ማለት ነው። እና እነዚህ ምንድናቸው የሚለውን ሀሳብ በዚህ ዩኒት ላይ የምናያቸው ናቸው ማለት ነው። ሌሰን 1 ወይም ትምህርት 1 የሚለው ወይም 1.1 ምንድነው ብለን the meaning of ethics ኢቲክስ የምንለው ነገር ሚኒንጉን እናውቃለን በዚህ ዩኒት በዚህ ቶፒክ ላይ ማለት ነው። In every language, distinction between term ethics and morality is not clear። አያችሁ በማንኛውም ቋንቋ ላይ ኢቲክስ እና ሞራሊቲ የሚለው ቃል ምንድን አይደለም፣ ግልጽ አይደለም። ዲስቲንክት የሆነው ተለይቶ ይሄ እንደዚህ ነው ተብሎ በግልጽ በብዙ ቋንቋ ምን አንለም አልታወቀም። ሂስቶሪካሊ the term ethics come from Greek ethos which means custom habit most of people አያችሁ በታሪክ አመጣጥ መሰረት ኢቲክስ የሚለው ነገር የመጣው ከማን ነው? ከግሪክ ወርድ ነው። እሱም ደግሞ ኢቶስ ከሚል ነው። ይሄ ማለትም ልማድ ብዙ ሰው የሚያደርገው ነገር most of the people አያችሁ ከስተም የሆነ ነገር ሃቢት የሆነ ነገር እና ብዙ ሰው ደግሞ የሚቀበለው ነገር ምን ይባላል? ኢቲክስ ይባላል። ኢቲክስ is discipline that deals with morality አያችሁ ኢቲክስ የምንለው ምንድነው? ዲሲፕሊን ነው ወይም ትምህርት ነው። ያም ደግሞ ስለ ምንድነው የሚያጠናው? ስለ ሞራሊቲ ነው የሚያጠናው። it is set of moral principle የሞራል ፕሪንሲፕል ስብስብ ምን ይባላል? ኢቲክስ ይባላል። ምክንያቱም ኢቲክስ የሚለው ምን ስለሆነ ዲሲፕሊን ስለሆነ from theoretical or purely described point of view ethics is interested in the nature and the origin of moral judgment አያችሁ from theoretical or purely described ከታሪክም በግልጽ ሲገለጽም ካዩ ሰዎች ኢቲክስ የሚባለው ነገር ኢንትረስትድ ኢን ኔቸር እንደ ኦሪጂን ኦፍ ሞራል ጀጅመንት ነው።
from practical or prescriptive point of view. However, ethics is concerned with a particular norm from practical or prescriptive point of view እንደተተገበረው እና ፕሬስክሪፕቲቭ ተደርጎ እንደታየው ኢቲክስ የሚባል ነገር ኮንሰርን የሚያደርገው ስለምንድነው? ስለ ፓርቲኩላር ኖርም ነው። ስለ አንድ ባህል ነው። ስለ አንድ ስለተለመደው ነገር እንደ ልማድ እንደሚደረግ ነገር ነው። ቫሉ አር ፕሪንሲፕል አው ቱ ቢ ዩዝድ ፎር አርቬት ፕሮፐር ሞራል ጅጅመንት። አያችሁ፣ ትክክለኛ የሆነውን ውሳኔ ትክክለኛ የሆነውን ነገር ማድረግ የምንችልበት ምንድን ነው? የእሱ ፕሪንሲፕል ሲኖረን ነው። ሃቢቹዋሊ ኦል ኢቲካል ኩዌሽን ኢንቮልቭ ዲሲዥን አባውት ዋት ዋን ሹድ ዱ ኢን ስፔሲፊክ ኢንስታንስ። አያችሁ፣ ሃቢቹዋሊ ወይም በዘልማድ ኦል ኢቲካል ኩዌሽን ኢንቮልቭ የሚያደርጋቸው ነገር ምንድን ነው? ዲሲዥን አባውት ዋት ዋን ሹድ ዱ ኢን ስፔሲፊክ ኢንስታንስ። አንድ ሰው በአንድ ጊዜ ላይ የሆነ ኢንስታንስ ስፔሲፊክ ኢንስታንት ላይ ምን ማድረግ እንዳለበት ነው። ጁጅመንት አባውት ሳች ዲሲዥን አር ጀነራሊ ኤክስፕሬስድ ዊዝ ወርክ ላይክ ራይት ኦር ሮንግ ሹድ አውት እንደ ኦብሊጌሽን ዲዩቲ። ይሄን በሚያደርግበት ጊዜ አንድ ሰው ወይም አንድ ውሳኔ በሚወስንበት ጊዜ ኤክስፕሬስ የሚደረገው ጀነራሊ በምን አይነት ፎርም ነው? በጣም ትክክል ነው፣ ትክክል አይደለም፣ ሹድ፣ አውት፣ ኦብሊጌሽን፣ ዲዩቲ በሚባሉ ነገሮች ነው ምን የሚደረገው? ኤክስፕሬስ የሚደረገው ማለት ነው። ምን ኢቲክስ የሚለው ጁጅ ሲደረግ ማለት ነው፣ ሲወሰን የሚለው ነው። ሞራሊቲ ሪፈር ቱ ስታንዳርድ ኤንድ ፕሪንሲፕል ዩዝድ ቱ ዲተርማይን ዘ ቢሄቪየር ኦፍ ዲሲዥን ኦር አክሽን ኦፍ ኢንዲቪጁዋል ራይት ኦር ሮንግ ጉድ ኦር ባድ አክሰፕታብል ኦር አንአክሰፕታብል። አያችሁ፣ ሞራሊቲ የሚል ነው ስታንዳርድ ኤንድ ፕሪንሲፕል ኦፍ ዲተርሚናንት ነው። ይሄ ማለት ኢቲክስ የሚለው አንድ ዲሲፕሊን ነው። ያም ኢቲክስ የተባለ ዲሲፕሊን ደግሞ ስለምንም ያጠናል፣ ስለ ሞራሊቲ ያጠናል። ያ ሞራሊቲ ደግሞ ስታንዳርድ ላይ የተቀመጠ ነገር አለ። ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ይሄ ጥሩ ነው፣ ይሄ ጥሩ አይደለም፣ ይሄ ተቀባይነት ያለ ነው፣ ይሄ ተቀባይነት የሌለ ነገር ነው የሚባለው ስታንዳርድ አለው። እና ፕሪንሲፕል ደግሞ ስታንዳርዱ እንዲቀመጥ የተቀመጠው ፕሪንሲፕል አለ። ዩዝድ ቱ ዲተርማይን ቢሄቪየር፣ ያቺ ባህሪን ለመግለጽ ይሄ ባህል መጥፎ ነው፣ ይሄ ባህል ጥሩ ነው ብሎ ለመወሰን ስታንዳርድ አስፈልገዋል። ያን ደግሞ ሞራሊቲ ይገልጸዋል። እንዴት ነው ሞራሊቲ የሚገልጸው? ራይት ነው፣ ሮንግ ነው፣ ባድ ነው፣ ጉድ ነው፣ አክሰፕታብል ነው፣ አንአክሰፕታብል ነው። ይህንን ሁሉ የሚገልጸው አንድ ግለሰብ በሚያደርገው አክሽን ላይ ስታንዳርዱ ወይም ፕሪንሲፕሉን በአንድ ማህበረሰብ ላይ በጣም ምርጥ የሚባለው ነገር በሆነ ማህበረሰብ ላይ ምርጥ ላይባል ይችላል፣ ወይም ማህበረሰቡ ሊቀበል ላይቀበል ይችላል። ምክንያቱም በእነሱ ማህበረሰብ ስታንዳርድ መሰረት እና በእነሱ ፕሪንሲፕል መሰረት ሁሉ ነገር ምን ስለሚደረግ ሞራል ስለሚደረግ ኦን ዘ አዘር ሃንድ ኢት ኢዝ ኮንሰርን ዊዝ ዋት ኢዝ ራይት ኦር ሮንግ። አችሁ በሌላ አገላለጽ ወይም ኢቲክስ የሚለው ኮንሰርን የሚያደርገው ስለምንድን ነው? ዋት ኢዝ ራይት ኦር ሮንግ፣ የትኛው ነው ትክክል፣ የትኛው ትክክል ያለ ነው። ያ ትክክልና ትክክል ያልሆነውን የሚገልጸው ኢቲክስ ስንል ያንን ደግሞ ሁሉንም የሚያጠናው ሞራል የምንለው አንድ ራይት ወይም ሮንግ የሚለውን ስታንዳርዱን በየማህበረሰቡ ሞራሊታቸው የተለያየ ይሆናል። የሆነ ማህበረሰብ በጣም ተቀባይነት ያለው ነገር በሆነ ማህበረሰብ ተቀባይነት የሌለው ነገር ሊሆን ይችላል። ያንን ሁሉ አንድ ላይ ይዞ የሚያጠናው ምንድነው? ኢቲክስ ይባላል። ያም ደግሞ ኢቲክስ ኮንሰርን የሚያደርገው ወይም በጣም አትኩሮት የሚያየው ስለምንድን ነው? ምንድነው ትክክል፣ ምንድነው ትክክል ያልሆነ በሁሉም ሞራሊቲ ላይ የሚለውን ነው። ምንድነው ጥሩ፣ ምንድነው ጥሩ ያልሆነ፣ የትኛው ነው ተቀባይነት ያለው፣ የትኛው ነው ተቀባይነት የሌለው የሚለውንም እንደ ሞራሊቲ ኢቲክስም ያጠናል ማለት ነው፣ ወይም ያያል። በጣም ኮንሰርን አድርጎ ያያል። ኢቲክስ ኢዝ ሁማን ኮንዳክት ኤንድ አፕላይድ ኢን ዴይሊ ላይፍ ቱ ዲተርማይን አክሰፕታብል ሁማን ቢሄቪየር። አያችሁ፣ ኢቲክስ የምንለው ሁማን ኮንዳክት ኦር አፕላይድ ዴይሊ ቱ ዲተርማይን አክሰፕታብል ኦፍ ሁማን ቢሄቪየር። ኢቲክስ የምንለው ምንድን ነው? ባህሪ ነው፣ ኮንዳክት ነው። በየቀኑ አንድ ሰው ምን የሚያደርገው አፕላይድ የሚያደርገው ያም ደግሞ ምንነቱን የሚገልጽ
ትክክለኛነቱ ወይም ተቀባይነት እንዳለው ምን የሚያደርግ ዲተርማይን የሚያደርግ ነው። ማን የሚባለው? ኢቲክስ የሚባለው ማለት ነው። ኢት ኢዝ ኮንሰርን ዊዝ ዋት ኢዝ ጉድ ፎር ኢንዲቪጁዋል እንደ ሶሳይቲ። ኢቲክስ የሚል ነው ኮንሰርን የሚያደርገው በሆነ አካባቢ ላይ ሞራሊቲ የሚል ነው ስለሆነ አካባቢ ትክክለኛነትን ሲያወራ በሆነ አካባቢ ያለውን ትክክለኛነቱን አያወራም። ነገር ግን ኢቲክስ የሚባለው በሁሉም ግለሰብ ላይ በሁሉም ማህበረሰብ ላይ ትክክል የሆነ ነገር ምንድን ነው ወይም ስለነሱ ኮንሰርን ያደርጋል። በጣም አትኩሮት ሰጥቶ ይመለከተዋል ማለት ነው። ማን? ኢቲክስ። ኢቲክስ ኢምፓክት ዘ ቢሄቪየር ኦፍ ዲማንድ ኢንዲቪጁዋል ቱ ቴክ ራይት ኦፕሽን። አያችሁ፣ ኢቲክስ ኢምፓክት የሚያደርጉ ወይም ተጽዕኖ የሚያሳድረው ቢሄቪየርም ላይ ፍላጎትም ላይ በአንድ ሰው ባለው ፍላጎትና ትክክለኛ የሆነን ኦፕሽን ወይም ምርጫ ማድረግ እንዲችል ኢምፓክት ያደርጋል ማለት ነው። ማን? ኢቲክስ። ማናጂንግ ላይፍ ኤንድ አክቲንግ ሪስፖንሲብል ኢዝ ቬሪ ሃርድ ዊዛውት ኢቲክስ። አያችሁ፣ ህይወትን መምራትና ኃላፊነትን ወይም ስራውን በአግባቡ መስራት ካለ ኢቲክስ ይከብዳል። ሃርድ ዊዛውት ኢቲክስ። አያችሁ፣ ማናጂንግ ላይፍ ኤንድ አክቲንግ ሪስፖንሲብሊ ህይወትን መምራት እና አንድን ሪስፖንሲቢሊቲ አክት ማድረግ ወይም መወጣት መቻል ያለ ኢቲክስ ምንድን ነው? ቬሪ ሃርድ ነው፣ ይከብዳል። ኢቲክስ ኦልሶ ሪፈር ቱ ዶት ቫሉ ኤንድ ፕሪንሲፕል ኤንድ ኦብሊጌሽን ሳምዋን ቱ ሪፍሬን ፍሮም አንኢቲካል አክት ሳች አስ ራብ፣ ስቲሊንግ፣ ማርደር፣ አሳልት፣ ስላደር፣ ፍራውድ። አያችሁ፣ ኢቲክስ የሚባለው ነገር ኢቲክስ ወይም ስነ ምግባር የሚባለው ነገር ይሄ ትምህርቱ ስለምንድን ነው? ስለምን እሴቶች እና ስለምን ፕሪንሲፕል ነው የያዘው ካልን ኦብሊጉ ሳምዋን ቱ ሪፍሬን ፍሮም አንኢቲካል አክት። አያችሁ፣ አንድ ሰው አያችሁ ሳምዋን ከሆነ መጥፎ ከሚባለው ነገር እንዲቆጠብና ያ መጥፎ የሆነ ነገር አንኢቲካል ከሆነ ነገር እንዲቆጠብ ያደርጋል። ይሄም ደግሞ አንኢቲካል አክት ወይም ሪፍሬን ማድረግ መቆጠብ ያለበት ነገር ምንድነው? ራብ፣ ስቲሊንግ፣ ስርቆት፣ ሙርደር፣ ግድያ፣ አሳልት፣ ጥቃት ማድረስ፣ ስላይደር፣ ከዛ ስም ማጥፋት ሊሆን ይችላል፣ ፍራውድ፣ ማጭበርበር፣ እነዚህ ሁሉ አንኢቲካል ናቸው። ስለዚህ ምን ማድረግ አለብን? ኢቲክስ ሪፍራን እንድናደርግ ምን ታደርገናለች? ትጠቁመናለች ወይም ትነግረናለች። ከነዚህ ነገር ምንድን ነው? እንድንቆጠብ ማለት ነው። ስለዚህ ኢቲክስ በጣም ጥሩ ነው ማለት ነው። ኢት ኢንክሉድ the virtue of honesty, compassion, and loyalty, and standard real to right, such as right to live, right to freedom from injury, and right to privacy. አያችሁ፣ it include virtue of honesty ከዛ ታማኝነት እንዲሰፋ ያደርጋል። compassion፣ loyalty፣ standard related to right እና ትክክለኛነት የሆነ ነገር እና right to live የመኖር መብት፣ right to freedom from injury ከዛ ከሆነ አደጋ ከሚያደርስ ነገር የምንታቀብበትን ነገር ምን ያደርጋል? እንዲሰፋ ያደርጋል ማለት ማን? ኢቲክስ። and right to privacy እነዚህ ሁሉ ነገሮች ኢቲክስ ካሉ የሚኖሩት ናቸው ማለት ነው። generally ethics is discipline that teaches us how to follow the right way, to do right thing, refrain from bad or wrong thing። አያችሁ፣ ይሄ ነገር በደንብ እንድትይዙልኝ እፈልጋለሁ። ኢቲክስ የሚባለው ነገር በአጠቃላይ ምንድን ነው? ዲሲፕሊን ነው፣ ስነ ምግባር ወይም ትምህርት ነው። ያም ደግሞ የሚያስተምረን እኛ ትክክለኛ መንገድ እንድንከተትና ቱ ዱ ራይት ቲንግ ያችሁ ትክክለኛ ነገር እንድናደርግ እንደ ቱ ሪፍራን ፍሮም ባድ ኦር ሮንግ ዱይንግ መጥፎ ነገርና ትክክል ካልሆነ ነገር ራሳችን እንድንቆጥብ የሚያደርግ ነው ማለት ነው። ምን? ኢቲክስ የሚል ነው ማለት ነው። ይሄ ኬዝ ስቴዲ ወይም ይሄ ነገር እንድናጥና ምክንያት ሆኑ 3 ተማሪዎች ናቸው። ኤክስ ዋይ እና ዘድ የሚባል ተማሪዎች ናቸው። ኤ ክፍል የሚገኙት ናቸው። እነዚህ ኬዝ ስቴዲዎችን ስታነቡ ይገባቸዋል። ጊዜ ለመቆጠብ ያህል እንለፍ። ማስታወስ አለባችሁ ነገር ቢኖር አሁን ካየናቸው ሙሉ እነዚህ ነገሮች ናቸው።
Ethics enable us to understand, distinguish what is moral or immoral, right or wrong, good or bad, acceptable and unacceptable አያችሁ ኢቲክስ እኛን ምን እንድኖረን ወይም ኢናብል እንድኖረን ያደርገናል ስለ በጣም ጥሩ የሆነ አንደርስታንዲንግ እና አሁን ከምንጠቅሳቸው ነገሮች መካከል ያለውን ልዩነት በጣም አንደርስታንድ እንዳደረግ ያደርገናል። አንደኛ ሞራል የሆነ የትኛው ነው ኢሞራል የሆነ ነው የትኛው ነው ብለን ዲስቲንጉሽ ያደረግነው ደግሞ አንደርስታንድ እንድናደርግ ኢናብል ያደርገናል። ማን ኢቲክስ ራይት ወይም ሮንግ ከሆነ ጉድ ወይም ባድ ከሆነ ነገር አንዲስቲንጉሽ እነሱን አድርገን ወይም ለያይተናቸው አንደርስታንድ እንድናደርግ ይነዘናል። አክሰፕታብል የሆነ የትኛ ነው አንአክሰፕታብል የሆነ የትኛ ነው የሚለውን ለያይተን ከዛ አንደርስታንድ እንድናደርግ ይረዳናል ማለት ነው። it is concerned with what is good for individual and society ይሄ ኢቲክስ የሚባለው ነገር በጣም ትኩረት የሚሰጠው ለግለሰብ ምን የሆነው ስለ ግለሰብና ስለ ማህበረሰብ ጥሩ የሆነው ነገር ምንድነው የሚለው ነገር ኮንሰርን ያደርጋል ማለት ነው። በጣም ትኩረት ሰጥቶ ይመለከታል። ማናጂንግ ላይፍ ኤንድ አክቲንግ ሪስፖንሲብል ኢዝ ቬሪ ሃርድ ዊዛውት ኢቲክስ አያችሁ ህይወትን መምራትና ኃላፊነትን መወጣት መቻል ያለ ስነ ምግባር ምንድነው ቬሪ ሃርድ ነው ነው። ኢቲክስ ቲች አስ ሃው ቱ ፎሎ ራይት ዌይ ኦር ቱ ዱ ራይት ቲንግ አሁን የተናገርኩት ነው። ኢቲክስ እኛ ትክክለኛ የሆነው መንገድ እንድንከተትና ትክክለኛ የሆነው ነገር እንድናደርግ ምን አደረገናል? ያስተምረናል። ቲች አስ ያስተምረናል ማለት ነው። ሌሰን ቱ የሚለን ምንድነው? ማጆር ኢቲካል ቫሉ ምንድነው የሚለውን ነገር እናያለን ማለት ነው በዚህ ላይ as it has been discussed above, ethics deals with those values impose obligation of human being to do right thing and refrain from bad or wrong doing ከላይ እንዳየነው ኢቲክስ የሚባለው ነገር የሚያጠናው ስለምንድን ነው? መጥፎ ስለሆኑ ነገሮች እና ከነዛ ነገሮች መቆጠብ እንዳለብን እና ትክክለኛ ነገር ለማድረግ እና መጥፎ ከሚባሉ ነገሮች ራሳችንን እንድንቆጥብ ነው ኮንሰርን የሚያደርገው ወይም የሚያጠናው ከላይ እንዳየነው ማለት ነው። values are specific belief standard idea that one hold and important and right አችሁ ቫሉ ወይም እሴት የሚለው ነገር ስፔሲፊክ የሆነ ፕሪንሲፕል ነው እና እምነት ነው። ሶ በስታንዳርድ ወይም ሁሉም ጋር ተስማሚነት ኖሮት የተቀበለ ነገር ነው። በአይዲያ በጣም ጥሩ ነው ብሎ የተቀበሉት ነገር እና ትክክል ነው ብሎ ያሉት ነገር ነው ምን የሚባለው? ቫልዩስ የሚባለው። ቫልዩ አር ሩልድ ባይ ዊች ዋን ሜክ ዲሲዥን አባውት ራይት ኦር ሮንግ አያችሁ ቫልዩ የሚባለው ነገር ሩል ያደርጋል ምን እንዲያደርጉ ዋን ሜክ ዲሲዥን አባውት ራይት ኦር ሮንግ ይሄ ትክክል ነው ይሄ ትክክል አይደለም የሚለውን ነገር ዲሳይድ እንዲወስን ያደርገዋል። ምን ቫልዩ ኢት ጊቭ አስ ሞራሊ ኮምፓስ ዳይሬክሽን ያችሁ በሆነ አካባቢ ላይ ትክክል ነው ብለን ያሰብነው ነገር ትክክል ነው ወይስ ትክክል አይደለም የሚለውን ነገር አመዛዝ ነው ትክክለኛውን ዳይሬክሽን እንድንሰጠው ያደርጋል። ማጆሪቲካል ቫሉ ዲስከስድ ብለው ኢን ዲቴል እናያለን። እነዚህ ማጆሪቲካል ቫሉዎች ናቸው። አንደኛ ሎያሊቲ ነው። እነዚህ ማጆሪቲካል ቫሉዎች ናቸው እሴቶች ናቸው። ኮንሰርን ፎር አዘር ለሌላ በጣም ትኩረት ሰጥቶ ማሰብ፣ ሪስፔክት ፎር አዘር ሌላውን ማክበር፣ ኢንቴግሪቲ ሀቀኝነት፣ ታማኝነት፣ ፕሮሚስ ኪፒንግ እንደ ትራስት ወርድነስ ፕሮሚስ ኪፕ ማድረግ እና ላው አብርነስ ኮሚትመንት ቱ ኤክሰለንስ እነዚህ ሁሉ ምንድን ናቸው? ማጆሪቲካል ቫሉዎች ናቸው። ኢቲክስ የሚለውን አየን፣ ቫሉ የሚለውን አየን። ከዛ ማጆሪቲካል ቫሉ የሚለውን ደግሞ እነሱን አንድ ላይ እናያለን ማለት ነው። ኢንቴግሪቲ ሀቀኝነት፣ ታማኝነት የሚለውን አንድ ላይ የሚል ሲሆን ኢንቴግሪቲ ሪፈር ቱ ዲቮሽን ቱ ሞራል ኤንድ ኢቲካል ፕሪንሲፕል ሪጋርዲንግ አወር ዲሲዥን ኤንድ አክሽን ኢን አወር ዴይሊ ላይፍ አያችሁ
ኢንቴግሪቲ የሚለው ነገር ምን ወዴት ነው የሚያመራው? ዲቮሽን ቱ ሞራሊቲ ያችሁ ታማኝነትን ታማኝነትን action in our daily life. Sorry. Integrity refers to devotion to moral and ethical principles regarding our decision and action in our daily life. ኢንቴግሪቲ የሚለው ነገር ስለምንድን ነው የሚያወራው? ዲቮሽን ቱ ሞራሊቲ ህግን እንደምናከብረው እንደምንወደው እና ኢቲካል ፕሪንሲፕልን ሪጋርዲንግ አወር ዲሲዥን አክቲንግ ኢን አወር ዴይሊ ላይፍ በህይወት በየቀኑ ላይፋችን ላይ የምናደርጋቸውን ዲሲዥኖችን ኢቲካል ፕሪንሲፕሊ በተሞላበት መንገድ ሲሆን ምን ይባላል? ኢንቴግሪቲ ይባላል። ኢት ኦልሶ ኢምፕላይስ ኳሊቲ ኦፍ ቢንግ ሆነስት ኦር ሃቪንግ ስትሮንግ ሞራል ፕሪንሲፕል። ይሄ ኢምፕላይስ የሚያደርገው ስለምንድን ነው? ኳሊቲ ኦፍ ቢንግ ሆነስት ታማኝ መሆንንና ሃቪንግ ስትሮንግ ሞራል ፕሪንሲፕል ስትሮንግ የሆነ ምን ሞራል ፕሪንሲፕልን መኖርን ነው የሚያሳየው ማለት ነው። ኢንቴግሪቲ ኢዝ ዌን አወር ቢሄቪየር ማች አወር ቢሊፍ። ኢንቴግሪቲ የሚባለው ነገር ዌን አወር ቢሄቪየር ማች አወር ላይፍ የኛ ህይወት ከምን ጋር ማች ያደርግ ነው? ከኛ እምነት ጋር ማች ያደርግ። ያም እምነታችን ደግሞ በጣም ምን የሆነ ስትሮንግ የሆነ ሞራል ፕሪንሲፕል ያለበት በጣም ታማኞች ከሆንን እነዚህ ነገር ምንድነው? ሐቀኝነት እንለዋለን ማለት ነው። ኢት ኢዝ when we are say and what we do match. We say an individual has integrity when እኛ አንድ ሰው ኢንተግሬት ነው የምንለው ያቺ we say an individual has integrate ምን ሲያደርግ ነው? he or his private public life align ያቺ he or her private እንደ ፐብሊክ ላይፍ አላይን ሲሆን ምንድነው ኢንቴግሬት ነው እንላለን። ፒፕል ዊዝ ኢንቴግሬት አር ጀነራል ናውን ቱ ትሩ ወርድስ ሆነስት ካይንድ ሲሆኑ ኢንቴግሬት እንላለን። ወይም ኢንቴግሬት የሚባሉ ሰዎች ሐቀኛ ወይም ታማኝ ነው የሚባሉ ሰዎች እነዚህ ባህሪያቶችን ይይዛሉ። በአጠቃላይ አንደኛ ትሩ ወርድስ ወይም እምነት የሚጣልባቸው አይነት ሰዎች ናቸው። ታማኝ ናቸው። በጣም ደግ ናቸው። this is quality that everyone should be strive for ይሄ ኳሊቲ ከሁሉም ሰው የሚጠበቀው ነው ማለት ነው። ማንም ሰው እንዲኖረው የሚፈልገው ነው። in today Ethiopia developing and preserving all necessary moral integrity as a citizen it is matter of choice. in today Ethiopia በዛሬዋ ኢትዮጵያ ላይ developing and preserving all necessary moral integrity as a citizen is not matter of choice rather is responsibility of all us. ይሄ የምርጫ ነገር አይደለም። የምንድን ነው? responsibility of all us የማናችንም የምንድን ነው? ኃላፊነት ነው። ይሄንን ምን መኖር principally መኖር ማለት ነው። for instance a person with has integrity has different responsibility የሆነ ለምሳሌ የሆነ በጣም ኢንቴግሬት ሰው ነው የሚባለው ሰው ወይም ሐቀኛ ወይም ታማኝ ሰው ነው የሚባለው ሰው has different responsibility የተለያዩ ምኖች አሉት፣ ኃላፊነቶች አሉት። such as responsibility to humanity, responsibility to himself or herself, and responsibility to his or family, responsibility to his or her society, responsibility to his or her religion, responsibility to his or her country. አንድ ኢንቴግሬት ፐርሶን የሚባለው እነዚህ ነገሮችን የያዘ ሰው ነው ወይም ይኖረዋል። የተለያዩ ኃላፊነቶችን ይይዛል። ለምሳሌ ሪስፖንስ ቱ ሁማኒቲ የሰብአዊነት መብት ወይም የሰብአዊነት ኃላፊነት አለበት። ማንንም ሰው ሲጎዳ ማየት የለበትም እና ሪስፖንስ ቱ ሂዝ ኦር ሂርሰልፍ ሂም ኦር ሄርሰልፍ ለሆነ ሰው ወይም ለሆነች ሴት ምንድነው እንደራሱ ኃላፊነት የሚሰማው ሰው መሆን አለበት እና ሪስፖንስ ቱ ሂዝ ኦር ፋሚሊ ለቤተሰቦቹ ኃላፊነት ያለ ሰው እና ሪስፖንሲቢሊቲ ቱ ሂዝ ኦር ሄር ሶሳይቲ ለማህበረሰቡ ኃላፊነት ያለው ሪስፖንሲቢሊቲ ቱ ሂዝ ሪሊጅን ለሃይማኖቱ
ኃላፊነት አለው። ሪስፖንሲብል ቱ ሂዝ ካውንትሪ ለሀገሩ ኃላፊነት ያለው ሰው ምን ይባላል? ኢንቴግሬት ፐርሰን ይባላል። እና ኢንቴግሬት የሆነ ሰው ደግሞ እነዚህ ኃላፊነቶችን ሁሉ ምን ያደርጋል? ይይዛል። ሶ ኢንቴግሬት ኢዝ አባውት ቲንኪንግ ኤንድ ክሪቲካል deciding our on your behavior and action based on moral value and principle rather than simply attaining your personal interest አያችሁ ኢንቴግሬሲ የምንለው ነገር about thinking and critical and deciding your behavior ስለማሰብ ነው ኢንቴግሪቲ የምንለው ወይም በፈጠራ ማሰብ ወይም በፈጠራ የሆነ ነገሮችን ማድረግ መወሰን ይሄ በድሮ በለመደው ሳይሆን በተለየ መንገድ ችግሮች እየመጡ ከሆነ በተለየ መንገድ መወሰንና እነዚህ ባህሪዎችን ያለ on your behavior and action based on moral value እና የሆነ አክሽን ሲያደርግ ወይም የሆነ ተግባር ሲያደርግ በምን ላይ በመመሰረት ነው ሞራል ቫሉ ላይ እንደ ፕሪንሲፕል rather than simply attaining your personal interest ይሄ ኬዝ ስቴዲ ነው ወይም ይሄንን እንድናጠና ምክንያት የሆነው ነው attribute of person who has true integrity እውነተኛ ኢንቴግሪቲ የሚባለው ማንነት ያለ ሰው የሚያሳዩ ወይም ያላቸው ባህሪዎች ምንድን ናቸው? people with integrity have important quality አይችሁ people with integrity have important quality ያስፈልግ የሆነ ምን ኳሊቲ ያለው which we all should possess such as people ይሄ ሁሉንም ሰው ደግሞ እንዲይዘው የሚፈለገው ነው ማለት ነው። አንደኛ respect humanity ሰብአዊነትን ማክበር ወይም ማንም ሰው እኩል እንደሆነ እና በእኩል መንገድ መቀበል መቻል people with integrity believe that everyone deserves respect for mere reason is or human being regardless of any consideration such as race, ethnicity, language, religion, place or birth አያችሁ ሪስፔክት ሁማኒቲ ብለናል። ምን ያለ ሰው ኢንቴግሪቲ ያለ ሰው የሚያሳየው አትሪቡት እና ይሄ ደግሞ people with integrity believe ያችሁ everyone deserve respect የማንም ሰው ፍላጎት ምን ደረግ እንዳለበት መከበር እንዳለበት ለምንም አይደለም እንዲከበር የሚደረገው ለምን ሰው ስለሆነ ብቻ ሌላ ምንም ምክንያት የለም ሰው ስለሆነ ብቻ ያችሁ reason is he or she is human being regarding for consideration ሌሎችን ነገሮችን ኮንሲደር ሲያደርግ ይሄ ጎሳን ኢትኒክሲቲን ብሔርን ጎሳን እና ቋንቋን መሰረት ሳያደርግ ሃይማኖትን መሰረት ሳያደርግ የትውልድ ቦታን መሰረት ሳያደርግ ሪስፔክት ማድረግ ሲችል ምንድነው ይሄ ትሩ ኢንቴግሪቲ ያለበት ሰው ነው ማለት ነው። እና ትሩ ኢንቴግሪቲ ያለበት ሰው ሶል ስለሆነ ብቻ ነው ይሄን ነገሮችን የሚያደርገው እንጂ ጎሳን ለይቶ ብሔርን ለይቶ ቋንቋን ሃይማኖትን የትውልድ ቦታውን ለይቶ አይደለም ይሄንን አክሽኖችን የሚወስደው ማለት ነው። ወክ ዘር ቶክ የሚለው ይሄ ንግግራቸውን የሚኖሩ ሰዎች ናቸው። person with integrity are characterized by sustaining their action with their word ያችሁ person with integrity እነሱ በቃ የሚታወቁበት ካራክተር by sustaining their action ምናቸውን በመኖር ቃላቸውን ወይም ያን አምኖት የተቀበሉትን ነገር ተስማምቶ በመኖር ነው ቃላቸው ማለት ነው። they have morally courage and determined to do what they say ያችሁ ያሉትን ነገር ለመኖር ማለት ነው። ያሉትን ነገር ለመኖር ምንድናቸው? courage ናቸው ጎበዞች ናቸው እና determined to do what they say such people have good understanding about their moral obligation እንደዚህ አይነት ሰዎች ደግሞ ጥሩ የሆነ አንደርስታንዲንግ ስለ ሞራል ኦብሊጌሽን አላቸው in the community በማህበረሰባቸው ውስጥ ማለት ነው እንደ committing enough discharge those obligation ከዛ ማድረግ ያለባቸው ነገር በትክክል ያደርጋሉ ማለት ነው። እና ለማድረግም ደግሞ ምንድነው committed ናቸው ዝግጁ ናቸው ይሄንን ለማድረግም ዝግጁ ናቸው ማለት ነው። ሶስተኛ true integrity ያላቸው ሰዎች are honest ታማኞች ናቸው። person of integrity are characterized by devotion to the fact ካራክተራቸው ምንድነው? የሆነስት ፐርሰን ወይም ኢንቴግሪቲ ፐርሰን devotion to the fact እውነታውን የሚያከብር ትክክለኛነቱን የሚቀበል ነው።
such kind of person do not have unethical behavior። አያችሁ እንደዚህ አይነት ይኸው ሆነስት የሚባሉ ወይም ታማኝ የሚባሉ ሰዎች እንደዚህ አይነት ባህሪ የላቸውም። ለምን አይነት ላይንግ፣ ስቴሊንግ፣ ቺቲንግ፣ ኮራፕሽን አያችሁ አይዋሹም፣ አይሰርቁም፣ አያጨበርብሩም፣ ከዛ ሙስና የሚባል ነገር አያውቃቸው። ምክንያቱም ሆነስት ፐርሰን ስለሆኑ ማለት ነው። ፎር ኤግዛምፕል ዋን ኦፍ ማኒፌስቴሽን ኦፍ ኢንዲቪጁዋል ኢንቴግሪቲ ኢዝ ሆነስቲ ፓይንግ ዋን ታክስ። አያችሁ ከነዚህ ውስጥ ደግሞ አንዱ ማሳያ ወይም ማኒፌስቶ ምንድን ነው? ፓይንግ ዋንስ ታክሲ። አንዱ ከነዚህ መካከል ታማኝ ከመሆን ወይም ሆነስት ከመሆን አንዱኛው ምንድን ነው? ታክሲን በሰዓቱ መክፈል መቻል ነው። Individuals who have passed ethical value of integrity are honest to themselves and don't engage in activity, cheat and harm public for establishing their self-interest. አያችሁ ኢንዲቪጁዋል who possess ethical value የኢቲካል ቫልዩ ያለ ሰው ወይም ኢንቴግሬትብል ሲሆን are honest to themselves ለራሳቸው ምንድን ነው? ታማኞች ናቸው። don't engage activity that cheating and harm እና ስርቆትና መጥፎ የሚባሉ ነገሮች በማህበረሰብ ውስጥ እንዲከሰቱ አይፈቅዱም። ፎር ሳቲስፋክሽን ኦፍ ዜር ሰልፍ ኢንተረስት እና ለራሳቸው ፍላጎት ብቻ ማህበረሰብን ምን አያደርጉም? አይበዘብዙም። ሲቲዝን ሹድ ፓይ ዜር ታክስ ባይ ዲስታንስ ዘምሰልፍ ፍሮም ፍራውድ ታክስ ኢቬዥን ኢንቮልቪንግ ኤኒ ኢሌጋል አክቲቪቲ። ያችሁ ሲቲዝን ሹድ ፓይ ዜጎች ታክስ እንዲከፍሉ ይጠበቃሉ። ዜር ታክስ ባይ ዲስቲንግዊንግ ዘምሰልፍ አያችሁ እና ታክሲያቸውን ደግሞ በጊዜ ምን ማድረግ አለባቸው? መክፈል አለባቸው። ፍሮም ታክስ ፍራውድ እና ፍሮም ታክስ ፍራውድ እና ታክስ ኢቬዥን የታክስ ደግሞ ምን እንዳይኖር ዜጎች ታክሲን መክፈል አለባቸው እና የተከፈላቸውን ታክሲ ደግሞ ዲስቲንጉሽ ማድረግ አለባቸው። ፍሮም ታክስ ፍራውድ ታክስ ኢቫዥን ከምን ታክስ እንዳይዘነጋ እና ኢንቮልቪንግ ኤኒ ኢሌጋል አክቲቪቲ እና ማንኛውም ደግሞ ያልተጠበቀ አክቶች እዛ ውስጥ እንዳይከተቱ አክቲቪቲዎች እዛ ውስጥ እንዳይከተቱ ማለት ነው። ሲቲዝን ሃቭ ሪጋርድ ፎር ፓይንግ ዘር ታክስ ሹር ሳይን ኦፍ ዲግሪ ኦፍ ፕራይድ ዘይ ሃቭ ቱዋርድ ዘር ካንትሪ። አያችሁ ሲቲዝን ሃቭ ሪጋርድ ፎር ፓይንግ ዘር ታክስ ዜጎች ታክስ የመክፈል ሪጋርድ አላቸው። ዘር ታክስ ሹር ሳይን ዲግሪ ኦፍ ፕራይድ እና ያ የከፈለው ታክስ ደግሞ አንድ መኩሪያቸው ነው። ሃቭ ቱዋርድ ዘር ካንትሪ ወደ ሀገራቸው ሲመጣ ማለት ነው። ምክንያቱም እንዴት ነው ያ የከፈሉት ታክስ የእነሱ መኩሪያቸው የሚባለው? ሀገር የምታደርገው በታክስ ነው። በታክስ የምታደርግ ከሆነ ሰፈር ላይ መሰረተ ልማቶች የሚሰሩት በምንድን ነው? በታክስ ነው እንጂ መንግስት ከየትም ብር ስለማያመጣ እንግዲህ ሌላ ሀገር ታክሲ በጣም በአግባቡ ስለሚከፍታቸው ሀብታምም ስለሆኑ በራሳቸው ሀገር ምን ይሆናሉ? ይኮራሉ። እኛ ሀብታም ሀገር ነው ያለን፣ እኛ ቆንጆ ሀገር ነው ያለን ብሎ ይኮራሉ። ስለዚህ ታክሲን በአግባቡ የሚከፍል ሰው ሹር ሳይን ዲግሪ ኦፍ ፕራይድ አይችሁ ትክክለኛ የኩራት መንፈስ ይኖረዋል ማለት ነው። Citizen have citizen high regard for paying tax. As soon as in Ethiopia, number of people who pay tax is very small compared to the wealth generated by the economy. አያችሁ በኢትዮጵያ ውስጥ ጥቂት ሰዎች ናቸው ምን የሚከፍሉት ታክስ የሚከፍሉት ቬሪ ስሞል በጣም ከምን ጋር ኢኮኖሚ ካላቸው ሰዎች ወይም ሀብታም ከሚባሉ ሰዎች ጋር አንጻር ሲነጻጸር ማለት ነው። the culture of paying tax is still low stage ታክሲ የመክፈላችን ይሄ ልማዳችን እስካሁን ድረስ ምንድነው በጣም ዝቅተኛ ነው። ማህበረሰቡ ለመንግስት ታክሲ ሲከፍል እስካሁን ድረስ እየተገነዘበ ያለው ገንዘቡን ለመንግስት እንደሚሰጥ ነው። ነገር ግን ታክሲ ሲከፈል ለመንግስት አይደለም ገንዘብ የሚሰጠው ላንተ ከመንግስት በኩል የአንተ አካባቢ ላይ የብዙ ብር ተሰብስቦ እንዲሰራ ተፈልጎ ነው ታክሲ የሚሰበሰበው ማለት ነው። This widespread practice of taxi evasion, tax fraud, forgery, document together with inefficient bureaucracy to collection and administration hamper socio-economic development of the country.
ይሄ ሁሉ የሚሰበሰበው ታክስ ያለምንም ፎርጌሪ፣ ታክስ ፍራውድ፣ ኤቫሽን ፕራክቲስድ ይሆናል። ዋይድሊ ፕራክቲስ ይሆናል። ከዛ ዶክመንት ቱጌዘር ዊዝ ኢንኤፊሽንሲ እንደ ቢሮክራቲክ ቱ ኮሌክሽን አድሚኒስትሬሽን ሃምበር ሶሻል ኢኮኖሚካል ዴቨሎፕመንት ኦፍ ካውንትሪ። ይህም ደግሞ ለሶሾ ኢኮኖሚካል ዴቨሎፕመንት ነው ማለት ነው። ቴክ ሪስፖንስ ፎር ዘር አክሽን። ይሄ ሪስፖንስብል ወይም ኢንቴግሪቲ ካልነው በኋላ ሆነስት የሚባሉ ወይም ኢንቴግሬት የሚባሉ ሰዎች እነዚህ ነገሮችን አላቸው ብለን ነበር። ከዛ ቴክ ሪስፖንስ ፎር ዘር አክሽን ናችሁ ለሚያደርጉት ሁሉ ድርጊት ኃላፊነት ይቀበላሉ። ቴክ ሪስፖንስ ፎር ኤኒ አክሽን ዛት ዊ ዱ ኢን አወር ላይፍ ኤንድ ግሬት ሞር ኤክሰለንስ ኤንድ ዊዝ ኤክስፔክትድ ፍሮም አስ። ናችሁ ቴኪንግ ሪስፖንስ ፎር ኤኒ አክሽን ለማንኛውም ለሚያደርጉት ድርጊት ኃላፊነትን ይቀበላሉ። ዱ ኢን አወር ኤቨሪ ዴይ ላይፍ በእያንዳንዱ በምናደርጋቸው ቀናቶች ማለት ወይም በሚያደርጉት ቀን ኢት ግሬት ሞር ኤክሰለንስ ዊች ኤክስፔክትድ ፍሮም አስ እና ይሄ ከኛ ምን የሚጠበቅ ነው የሚጠበቅ ነው። ምን ቴኪንግ ሪስፖንስ ፎር ኤኒ አክሽን ማለት ነው። ቴኪንግ ሪስፖንስ ኢዝ ኖት አት ሎስ ዛት ኢዝ ካይንድ ኦፍ ላደር ኦፍ ሰክሰስ። ኃላፊነትን መቀበል ኖት ሎስ ማጣት አይደለም። ራዘር ኢዝ ካይንድ ኦፍ ላደር ሰክሰስ። ይሄ አንዱ ወደ ስኬት የምንሄድበት መንገድ ነው። ስለዚህ እናንተ ተማሪ ስለሆናችሁ ጠዋት ባለማንበባችሁ ወይም ትምህርት ቤት ባለመሄዳችሁ ወይም የቤት ስራ ባለመስራታችሁ ወይም የተሰጠው ነገር ባለማድረጋችሁ የምትቆጩና ለድርጊቶቻችሁ ኃላፊዎች መሆን አለባችሁ ማለት ነው። አር ካይንድ እና በጣም ደጎች ናቸው። ፒፕል ዊዝ ኢንቴግሪቲ አር ቢሎንግ ቱ ካይንድ ናቸው። በጎ አድራጊዎች ናቸው። በጣም ደግ ናቸው። they are also happy with change and the success of others. they are also happy with change and the success of others. በለውጡ በጣም የሚደሰቱት ናቸው። በሌላ ሰው ስኬትም ደግሞ በጣም የሚደሰቱት ናቸው። ምን ይሄ ካይንድ የሚላቸው ወይም በኢንቴግሪቲ ውስጥ ያሉ ባህሪያቸው ያለበት ማለት ነው። such people are free from abnormal jealousy that can harm others and those do not take advantage of others. አያችሁ ትክክል ካልሆነ ምን ቅናት ራሳቸውን ይቆጠባሉ። ባይ ዘ ወይ መልካም ነገር መቅናት በጣም ጥሩ ነው። ነገር ግን ትክክል ያልሆነው ነገር መቅናት ጥሩ አይደለም። harm others and also do not take the advantage of others እና የሌላ ሰውን ደግሞ እድል ምን አያደርጉም አይቀሙም። now well their strengths and weakness የነሱን ጥንካሬንም ድካማቸውንም ምን ያደርጋሉ ያውቃሉ። people with integrity appreciate the strengths and learn from shortcomings for their self improvement. አያችሁ people with integrity appreciate their strengths አያችሁ ኢንቴግሬት የሆነው ፒፕል ምን ያደርጋል የእሱን ጥንካሬ አፕሪሺየት አድርጎ ለራሱ እኮ ነው እና ለሾርት ካሚንግ ወይም ለደካማው ምን ያደርጋል ሴልፍ ኢምፕሩቭመንት ራስን ያሻሽላል ማለት ነው። አር ሃርድ ወርከር በጣም ጠንካራ ሰራተኞች ናቸው። people with integrity believe that relief from poverty and hardship by achieving only through culture of working hard. አያችሁ people of integrity በጣም ሀቀኛ ወይም ኢንቴግሬት የሚባል ሰው የሚያምነው ምንድን ነው ከድህነት ለማውጣት በጠንክረን መስራትና ያም ደግሞ በጠንካራ በሆነ በስራ ባህል ማረፍ እንደምንችል ያምናል ማለት ነው። ከዛ ፍሪ ፍሮም አዲክሽን ከማንኛውም ሱስ ምንድነው ነፃ ነው። አዲክሽን ሚስዩስ ኦፍ ሳብስታንስ አልኮል፣ ስሞኪንግ፣ ሲጋሬት፣ ቺዊንግ፣ ቻት፣ ድራግ፣ ነን ሳብስታንስ፣ ጋምበሊንግ። አያችሁ አዲክሽን የምንለው ትክክል ያልሆኑ ወይም መጥፎ የሆኑ ሳብስታንሶች ናቸው። አሁን ለምሳሌ አልኮል፣ ስሞኪንግ፣ ሲጋራ ማጨስ፣ ጫት መብላት እና ይሄ አደንዛዥ እጾችን መጠቀም። ይሄ ሳብስታንስ ያልሆኑ ደግሞ ይሄ ጋምበሊንግ ቁማር መጫወት ሲንካን አፌክት ዋንስ ሄልዝ ኦን ዘ ሶሾ ኢኮኖሚካል ወርክ ፐርፎርማንስ። አያችሁ ይሄ ነገሮች ምን የሚያጠገሉ ናቸው? አንድ ጤናችንን የሚጎዱት ናቸው። ሶሾ ኢኮኖሚክ ላይ ያለነውን ነገር የሚጎዳ ነው። አንድ ወርክ ፐርፎርማንስ የስራ አቅማችንን፣ ባህላችንን፣ የስራ ላይ ያለንን ኮሚትመንታችንን የሚያስደክሙ ናቸው።
ሶ ፐርሰን ኦፍ ኢንቴግሪቲ አር ፍሪ ፍሮም አዲክሽን። ስለዚህ ይሄ ደግሞ ኢንተግሬት የሚባለው ከነዚህ ነገሮች ሁሉ ምንድን ነው? ፍሪ ነው፣ ምንም የለበትም ማለት ነው። የለበትም ማለት ነው። ሃው ቱ ኢናንስ ዩር ኢንቴግሪቲ፣ እንዴት አድርገህ ነው ኢንቴግሪቲ ወይም ኢንቴግሪታችንን ማሳደግ የምንችለው? ዩ ካን ኢናንስ ዩር ኢንቴግሪቲ ኢን ዘ ፎሎዊንግ ዌይ፣ በሚከተለው መንገድ ማሳደግ ትችላለህ። ሜክ ኤንድ ኪፕ ኮሚትመንት ዩርሰልፍ። አያችሁ፣ ሜክ ኤንድ ኪፕ ኮሚትመንት ዩርሰልፍ፣ ራስን ለምን ዝግጁ ማድረግ፣ ለሆነ ነገር ራስን ዝግጁ አድርጎ በዛ ነገር ላይ ደግሞ ራስን ኪፕ ማድረግ መጠበቅ። በቃ እዛ ጋር ቁጭ አድርጎ ዛሬ ዘንድሮ በዛ ዓመት እንደዚህ ማሻሻያዎችን ማድረግ አለብኝ ካለ ራሱን ለዛ ነገር ምን ያደርጋል? ሜክ ያደርጋል። ከዛ ደግሞ ኪፕ ያደርጋል። በቃ ለዛ ነገር ራሴን እንደዚህ ማድረግ አለብኝ ብሎ ምን ያደርጋል? ኪፕ ያደርጋል። ኮሚትመንት ቱ ሂምሰልፍ፣ ለራሱ ዝግጁ ነው። ለራሱ ደግሞ ምንድን ነው? ተነሳሽነት ማለት ነው። ሲያደርግ ኢንቴግሪቲ ምን ያደርጋል? ኢንሃንስ ያደርጋል፣ ይጨምራል ማለት ነው። ስታንድ ፎር ሳምቲንግ ናው ዩር ቫልዩ ኤንድ ስቲክ ቱ ዘም። አያችሁ፣ ስታንድ ፎር ሳምቲንግ፣ ለሆነ ነገር በቃ ለወሰነ ነገር ላመነበት ነገር ምን ማድረግ? ራሱን መስጠት እና ቢንግ ኦፔን ኤንድ ቢ ኦፔን ኤንድ ኦፔን ዩር ማይንድ ኤንድ ሄርት ኤንድ ኢር። አያችሁ፣ አእምሮንና ልብን ከፍቶ ያ ነገር ምን ማድረግ እንዲመጣ ወደ ህይወቱ መፈለግ፣ ይሄ የሚፈልገውን ነገር ማለት ነው። ማንኛውም በዛ ጊዜ ምን ይሆናል? ኢንቴግሪቲውን ያሳድጋል ማለት ነው። ፕሮሚስ ኪፒንግ እና ምስጢር ጠባቂዎች ናቸው። ፕሮሚስ ሪፈር ቱ ኪፒንግ ኤንድ ቨርባል ኮሚትመንት ቱ ዱ ሳምቲንግ ሳምዋን ኤልስ። ያችሁ ፕሮሚስ የምንለው ወይም ቃል መግባት የምንለው ነገር ምንድነው? ኪፒንግ ቨርባል ኮሚትመንት፣ በቃል የተናገርናቸው ነገር ለሆነ ሰው ለማድረግ እና ለሆነ ሰው ለመንገርም ወይም ላለመንገርም ምን ማድረግ? ኪፕ ማድረግ መቻል ምን ይባላል? ፕሮሚስ ይባላል። ፕሮሚስ የሚለው ነገር አዲስ አይደለም፣ ምናምን በጣም ታውቃላችሁ። ስለዚህ የሆነ ነገር ፕሮሚስ እናደርግ ምንድነው? የሆነ ነገር ለማድረግ፣ የሆነ ነገር ደግሞ ለሆነ ሰው ለማድረግ ወይም ለሆነ ሰው በቃል ምን ስናደርግ ቃል ስንገባ ምን ይባላል? ፕሮሚስ ይባላል። እና ያንን ቃል ደግሞ መጠበቅ ስንችል ያ ፕሮሚስ ይባላል። ኪፒንግ ፕሮሚስ ዲማንድ ቱ ዩ ቱ ሊሚት ፎር ስካርስ ኦፍ ዩር አዘር ዋን ኢን ኦርደር ቱ ፉልፊል ሳምቲንግ ፎር አዘር ፒፕል። አያችሁ፣ ኪፒንግ ፕሮሚስ ዲማንድ ዩ ቱ ሊሚት። አያችሁ፣ ከሆነ ነገር ራሳችን እንድትቆጥቡ ያደርጋል። ስካርስ ዩር አዘር ዋን ቱ ኢን ኦርደር ቱ ፉልፊል ሳምቲንግ ፎር አዘር። ለሆነ ሰው የሆነ ነገር ቃል ከገባችሁ ያን ነገር ለመጠበቅ የሆነ ነገራችሁ ምን ታደርጋላችሁ? ወይም ያ ነገር በኦርደር ፉልፊል ለማድረግ የሆነ ነገር ታደርጋላችሁ። ፕሮሚስ አር አክሽን ዛት ካን ክሬት ሎቭ ስትሮንግ። አያችሁ፣ ፕሮሚስ የምንለው አክሽን ነው። ምን አይነት አክሽን? በሆነ መካከል ሰዎች መካከል ምን መፍጠር የሚችል? ፍቅርን መፍጠር የሚችል ስትሮንግ የሆነ ፍሬንድሺፕን፣ ስሞዝ ሪሌሽንሽፕን ከሌላ ጋር እንዲኖር የሚያደርገው ነገር ምንድነው? ፕሮሚስ ነው። በጣም ታማኝ ሰው ከሆነ ያ ታማኝ ሰው ደግሞ ቃሉን የሚጠብቅ ሰው ከሆነ በነዛ ሰዎች መካከል ምን ይፈጠራል? ፍቅር ይፈጠራል። በጣም ጠንካራ የሆነ ፍሬንድሺፕ ወይም ጓደኝነት የፍቅር ሊሆን ይችላል ሊፈጠር ይችላል። እና ስሞዝ ሪሌሽንሺፕ ዊዝ አዘር፣ በጣም ፕሮሚስ ኪፐር ከሆነ አንድ ሰው ከዛ ጋር በጣም ስሞዝ የሆነ ሪሌሽንሺፕ ይኖረናል። ምክንያቱም ፕሮሚስ ኪፐር ስለሆነ ማለት ወይም ቃል የሚጠብቅ ስለሆነ። ፕሮሚስ ኖት ሳምቲንግ ዩ ዱ ኦንሊ ፎር አዘር። ፕሮሚስ ማለት የሆነ ነገር ለሆነ ሰው ማድረግ ብቻ አይደለም። ዋን ካን ሜክ ፕሮሚስ ፎር ሂምሰልፍ ኦር ሄርሰልፍ ቱ ኢምፕሩቭ ሄር ላይፍ። ፕሮሚስ ማለት ለሆነ ሰው የሆነ ነገር ለማድረግ የምንገባ ቃል ብቻ አይደለም፣ ራሳችን ለመለወጥ የምንገባው ቃልም ጭምር ነው። አያችሁ፣ ዋን ካን ሜክ ፕሮሚስ ሂም ኦር ሄር ሰልፍ ቱ ኢምፕሩቭ ሂዝ ኦር ሄር ላይፍ። ህይወታችን ለመቀየር ለራሳችን የምንገባው ቃልም ጭምር ነው ማለት ምን ፕሮሚስ የሚለው ማለት ነው። ፎር ኢንስታንስ ፐርሰን ሁ ስሞክስ ጃር ካን ፕሮሚስ ሂምሰልፍ ቱ ስቶፕ ስሞኪንግ። ለምሳሌ አይን ሲጋራ የሚያጭስ ሰው ሲጋራ ማጨስ ምን እንደሆነ ያውቃል፣ ጤናውን እንደሚጎዳ ያውቃል፣ ከማህበረሰቡ ጋር ያለውን ሪሌሽንሺፕ እንደሚጎዳ ያውቃል፣ ለስራ ያለውን አቅም እንደሚጎዳ ያውቃል። ስለዚህ ራሱን ለማሳደግ ለራሱ ምን ይገባል? ሲጋራ ማጨስ እንዳለበት ለራሱ ቃል ይገባል። ይሄ አንዱ ምሳሌ ነው። ኦን ዘ አዘር ሃንድ though we believe that promise something for someone is very important። አያችሁ፣ ለሆነ ሰው ቃል መግባት በጣም አስፈላጊ ነው። we have to be careful what we could promise to something out of country።
because we don't make a promise and keep it አያችሁ we have to be careful ለገባነው ፕሮሚስ በጣም ጥንቃቄ መስጠት አለበት we should not promise something out of country because we don't make promise we can't keep ፕሮሚስ ካልገባን ፕሮሚስ ምናደርግ አንችልም ልንጠብቅ አንችልም ስለዚህ ከርፉል ማድረግ አለብን ለምንገባው ፕሮሚስ ማለት ነው ሌላኛው ሎያሊቲ ወይም ታማኝነት ለሆነ ነገር ያለን እምነታ የሚያሳይ ነው loyalty is attribute of being truthful or honest to an individual society institution or country አያችሁ ሎያሊቲ የሚለው ነገር አትሪቡት ወይም የሚያሳየው ምንድን ነው being truth or honest እውነተኛ መሆንና ሐቀኛ መሆንን አንድ ግለሰብ እውነተኛ ወይም ሐቀኛ መሆንን የሚያሳይ ማህበረሰብን እና ለተቋም ለሀገር የሚያሳይ ያ ምን ይባላል ሎያሊቲ ይባላል it refers to qualities and the value of person who is honest ያችሁ ይሄ የሚያሳየው ያኔ ሰው ስለሆነ ነው ያለው ኳሊቲ እና ቫልዩ ሆነስት የሚያሳየው ምንድነው ይሄ ሎያሊቲ ነው የሆነ ሰው ያለው ኳሊቲ እና ቫልዩ ኦፍ ፐርሰን የሰውዬ እሴቱና who is honest በጣም ታማኝ የሆነ ሰው የሚያሳይ ባህሪ ምን ይባላል loyalty is primary matter of conscience and it is also vital for many other matter አያችሁ loyalty is primary matter የመጀመሪያ ችግር ነው አንድ ሰው በጣም ሎያል ካልሆነ ወይም ታማኝ ካልሆነ ለሀገሩ ለግለሰብ ለራሱ ለተቋሙ ለማህበረሰቡ ምንድነው ችግር ነው ስለዚህ አንድ ሰው primary matter ምንድነው loyalty ነው loyalty is primary matter of conscience አያችሁ conscience and it was vital for many matter አንድ ሰው ሎያል ካልሆነ መጀመሪያ በጣም ትልቅ ችግር ነው ከዛም አልፎ ደግሞ ለሌላ ሰውም ምንድነው ችግር ነው እና ለሌላኛ ችግር መፈጠር ምክንያት ይሆናል loyalty is needed to at workplace አያቱ loyalty በስራ ቦታ ምን ይሆናል ይፈልጋል ለምንድን ነው አንድ ሰው ሎያል ካልሆነ ስራውን በአግባቡ መስራት አይችልም between friend ታማኝነት በጓደኞች መካከል ይፈልጋል እና between husband and wife ብዙ አሁን ኢትዮጵያ ውስጥ በጣም ባልና ሚስት በጣም እንዲፋቱ የሚያደርገው ነገር ምንድነው ሎያሊቲ ነው እሷ ለሱ ታማኝ አይደለችም እሱ ደግሞ ለሷ ታማኝ አይደለም ብቻ ተጨመላልቆ ነው የሚኖሩት ከዛ ወዴት ያመራል ወደ መጋጨት ያመራል ስለዚህ ሎያሊቲ የሚለው ነገር በስራ ቦታ ያስፈልገናል በጓደኝነት መካከል ያስፈልገናል በባልና በሚስት መካከል ያስፈልገናል በአበዳሪና በተበዳሪ መካከልም ያስፈልገናል it is very essential ethical value in the socio economical and political activity of economy አያችሁ ይሄ አስፈላጊ የሆነ ኢቲካል ቫልዩ ነው ምን ሎያሊቲ በማመካከል ለምን በማመካከል በመጥቀም ሶሾ ኢኮኖሚ ላይ ፖለቲካል አክቲቪቲ ኦፍ ካንትሪ ላይ አስፈላጊ የሆነ ኢቲካል ቫልዩ ምንድነው ሎያሊቲ ነው ማለት ነው the issue of loyalty is of great social national value the issue of loyalty is of great social and national value አለው ማለት ነው individuals who are charged of leading people in country should be honest and trustworthy አያችሁ individuals who are in charge of leading people አንድ ግለሰብ በስልጣን ላይ ያለው ወይም ሀገርን እየመራ ያለው country should be honest ምን መሆን አለበት ታማኝ መሆን አለበት እና trustworthy እምነት የሚጣልበት መሪ መሆን አለበት እምነት የሚጣልበት መምህር መሆን አለበት መምህር እና public leader or administrator should be loyal to their people and use property under their own control for and just manner አያችሁ public leader ወይም administrator ህዝብን የሚመራ ወይም administrator should be loyal ምን እንደሆነ ይጠበቃል ሎያል እንደሆነ ይጠበቃል to their people ለህዝቡ ማለት ነው and use public property ለሚጠቀማቸው እቃዎች and under their control in a fair and just manner አያችሁ ይሄ ነገር እናንተንም ያካትታል ተማሪዎችን እንዴት እና ትምህርት ቤት ውስጥ በአግባቡ ፓብሊክ የሆነውን ደስኮችን ትጠቀማላችሁ
የምለው ነገር እናንተም ደግሞ ምን መሆን አለባችሁ? ሎያል መሆን አለባችሁ። ምክንያቱም ነገ እናንተ ስለምትመሯት ዛሬ ደግሞ ክላስ ውስጥ እንዴት ወንበርን መያዝ ካልቻላችሁ ነገ ሀገሪቷን መያዝ የምትችሉበት መንገድ በጣም እየተወሳሰበ ስለሚሆን ዛሬውኑ የህዝብ የሆነውን ሀብቱን በአግባቡ ጠብቁ ማለት ነው። they should serve everyone equally regardless his ethnicity, place of birth, religion, language ናቸው። they should serve everyone equally ይሄ ሎያል የሆነ ሰው ለሁሉም ሰው በኢኳሊ ነው የሚሰራው። ያለምንም አይደለም በጎሳ ሳያደራ የትውልድ ቦታን ሳይመርጥ ሃይማኖትን ሳይመርጥ ቋንቋን ሳይ እና ጾታን ሳይለይ ነው ይሄ ሎያል የሚባል ሰው ሰርቭ የሚያደርገው ማለት ነው በኢኳሊ። in the same way employer or professional working in particular institution or organization should be loyal to their employer to their society ናችሁ። አንድ ቀጣሪና ተቀጣሪ ያለ አንድ ኢንስቲትዩሽን ላይ ፕሮፌሽናል ወርኪንግ ለቀጣሪው ለኤምፕሎየሩ ምን መሆን አለበት? ታማኝ መሆን አለበት እና who seek their service እና አገልግሎቱን ለመስጠት በጣም የሚጓጓ የሚፈልግ መሆን አለበት። they should do their job according to the rule and the regulation እና ይሄ አንድ ተቀጣሪ ለቀጣሪው ስራውን ሲሰራ በፕሮፌሽኑ ወይም በሙያ ሲሰራ ምንን በመከተል መሆን አለበት? ሩል and regulation ህግና ደንቦችን በመከተል መሆን አለበት። of the employer without giving priority for cheap and private desired interest ያችሁ የራሱን ፍላጎት ሳያስቀድም ከዛ ለስራው መስራት አለበት ማለት ነው። for example professional such as teacher ለምሳሌ ፕሮፌሽናል ከሚባሉት መካከል አንዱ ማን ነው? መምህር ነው። ሌላኛው ሜዲካል ዶክተር ነው፣ አካውንታንት ነው፣ ሶሊዴር ነው፣ ኢንጂነር ነው። ሌሎችም አሉ። ምን የሚባሉት ፕሮፌሽናል የሚባሉት ሰልጥነው ተምሮ የተሻለ ስኪል ያላቸው እና በተለየ በተማሩት ስኪል ደግሞ ማህበረሰብን የሚያገለግሉት እነማን ናቸው? መምህር አንድ ነው። ሜዲካል ዶክተር ወይም ዶክተር፣ አካውንታንት አለ፣ ባንክ የሚሰሩት ወታደሮች አሉ፣ ኢንጂነሮች አሉ። እነዚህ ሁሉ ምን ይባላሉ? ፕሮፌሽናል ይባላሉ። should serve their people and their country with loyalty እነሱ ደግሞ ሀገሪቷን ወይም ሀገሪቷን ህዝቦቿን በምን እንዲሰሩ ነው የሚጠበቁት? በሎያሊቲ በታማኝነት እንዲሰሩ ነው የሚጠበቀው ማለት ነው። ዲሳይር የሚደረገው የሚፈለገው they should run for their personal benefit and they should not go to specific benefit by the saying my salary is not enough to live ያችሁ so good citizen we need to be faithful in family or our neighbors community እዚህ ላይ የሚያሳየው ምንድነው? they should not run for their personal benefit እነዚህ በታማኝነት ሀገራቸውን ህዝቦቿን የሚያገለግሉት ለራሳቸው ጥቅም መሮጥ የለባቸውም። or should not get some special benefit እና የተለየ ጥቅም ለማግኘት ማለት ነው። ምን በማለት by saying my salary is not enough to live የኔ ደሞዝ እኮ ለመኖር ራሱ የሚበቃ አይደለም በማለት ከማህበረሰቡ የተለየ ነገር ስፔሻል የሆነ ቤኔፊት ማግኘት የለባቸው ማለት ነው። so good citizen we need to be faithful in our family አችሁ መልካም ዜጋ we need to be faithful in our family in our neighbors community friendship school work place and faithful to the country at large አችሁ መልካም ዜጋ ይፈልጋል። በቤተሰብ መካከል በእምነት የሚጣልበት ነው። በጎረቤት ላይ በማህበረሰብ ውስጥ በጓደኝነት ውስጥ በትምህርት ቤት ውስጥ በስራ ቦታ እና በሌሎቹም በከፍተኛ በመንግስት ወይም በሀገሪቷ ቦታ ላይ ምን የሆኑ ሰዎች ይፈልጋል? ጉድ ሲቲዝን መልካም የሆነ ዜጋ ለማህበረሰቡ የሚያስብ ዜጋ ይፈልጋል ማለት ነው። ሌላኛው ኢቲካል ቫልዩ ኮንሰርን ፎር አዘር ከራሳቸው ጥቅም በላይ ለሌላ ሰው ነው ምን የሚያደርጉት? ኮንሰርን የሚያደርጉት የሚመለከቱት በጣም ኮንሰርን የሚያደርጉት ኮንሰርን ፎር አዘር ሪፈር ቱ ሃቢት ኦር ሃቪንግ ፕሌስ ፎር ሊስቲንግ ቱ ኮንሲደር ዘ ኒድ ኤንድ ፊሊንግ ኦፍ ዘ አዘር ያቺ ኮንሲደር ፎር አዘር የሚለው የሌላ ሰው እና የሌላ ሰው ችግርን
እንደ ራስ ሆኖ ምን ለማድረግ ለመቀበል ያለን ፍላጎት ነው። ሊስኒንግ ቱ ኮንሳይደር እንደ ኒድ ፎር ፊሊንግ አዘር አይችሁ ሌላው ሲያመው እኛን እያመመን ከዛ ሌላውን ደግሞ ሲቸገር እኛም የተቸገርን ከዛ የሚሆኑ ባህሪ ያላቸው ኮንሰርን ፎር አዘር ይባላሉ። እና ሌላ ምን ችግር የሚገባቸው አሁን ጎፋ ውስጥ ለተከሰተው ለተፈጥሮ አደጋ ሁሉም ኢትዮጵያዊ ነው ምንም እያደረገ ያለው ኮንሰርን ያደረገ ያለው ብር እየሰበሰበ ያለው ይሄ ምንድነው ኮንሰርን ፎር አዘር የሚለውን ያሳያል። ይሄ ምንድነው አንድ ኤቲካል ቫልዩ ነው። ኮንሰርን ፎር አዘር ሚንስ ኢናብል ኦር አሎውኒንግ others to participate decision making process than can them regarding political, economical and social life አይደል? concern for other ወይም ለሌሎች ትኩረት መስጠት ማለት enabling or allowing አይደል? other participate ሌሎችን አሁን አሳታፊ አድርጎ እና decision making process ላይ ውሳኔ ሲወስኑ በሚወስኑበት ጊዜ that can affect them regarding ይሄን ደግሞ በሚያደርጉት ጊዜ በምን ሳይለዩ ነው? በፖለቲካ፣ በኢኮኖሚ፣ በሶሻል ላይፍ ሳይለዩ ለሌላዎች ኮንሰርን ማድረግ መቻል ይሄ አንዱ ኢቲካል ቫልዩ ነው ማለት ነው። ኮንሰርን ፎር አዘር ኦልሶ አባውት ሳፖርቲንግ አዘር ታይም ኦፍ ዲፋልት ኦር ሃርድሺፕ አያችሁ። ኮንሰርን ፎር አዘር ማለት ሌሎችን መርዳት መቻል ነው። ምን ጊዜ? የችግር ጊዜ እና አደጋ በሚደርስባቸው ጊዜ። አሁን ለምሳሌ ጎፋን ብንወስድ ብዙ ሰው ገንዘብ እየሰበሰበ ነው። ይሄ ምንድን ነው የሚያሳየው? ኮንሰርን ፎር አዘር ወይም አንድ ኢቲካል ቫልዩ ኢትዮጵያ ውስጥ በሰፊ እንዳለ ነው የሚያሳየው ማለት ነው። አስ ሲቲዝን ኢት ኢዝ አወር ሞራል ሪስፖንሲቢሊቲ አያችሁ። ይሄ ልክ እንደ ዜጋ ሞራል ሪስፖንሲቢሊቲ ነው ቱ ቢ ኮንሰርን ፎር ዲፈረንት ሴክሽን ኦፍ አወር ሶሳይቲ ሁ ሲክ አወር ሳፖርት ኤንድ ኬር። እነሱ አሁን የእኛ ምን ይፈልጋሉ? እርዳታን ይፈልጋሉ። ስለዚህ እኛ የእኛን ፍላጎት ለሚፈልገው ሁሉ ለተለያዩ ድጋፍ ማድረግ ስንችል ምንድን ነው ኮንሰርን ፎር አዘር እንላለን። ወይም ለሌሎች ራስን በመስጠት ማገልገል መቻልን ማለት ነው የሚያሳየው። ላይክ ፒፕል ዊዝ ዲሳቢሊቲ ችልድረን ኤልደር ውመን እንደ ፒፕል ዊዝ ኤች አይ ቪ ኤድስ አያችሁ። የእኛን ሳፖርት የሚፈልጉት የእኛን ኬር የሚፈልጉት እነማን ናቸው? ዲሳቢሊቲ ወይም አካል ጉዳተኞች፣ ህፃናቶች፣ ታላላቆች፣ ሴቶች በተለይ ሴቶች እና ፒፕል ዊዝ ሃይ ኤች አይ ቪ በኤች አይ ቪ የተያዙት ብዙውን ጊዜ ሴቶች በጣም ስለሚቸገሩ የተለየ እንክብካቤ ይፈልጋሉ እና ኢትዮጵያ ውስጥ ደግሞ በጣም ልጆችን በማሳደግ በጣም ብዙ እያሉ ያሉት እናቶች በመሆናቸው ማለት ነው። ዊዝ ኤች አይ ቪ ኤድስ in our society there are good culture of helping each other in different situation of social life አያችሁ። in our society there are good culture of helping each other በእኛ ማህበረሰብ ውስጥ ጥሩ የሆነ የመረዳዳት ባህል አለ። in different situation of the social life በተለያዩ በሶሻል ላይፍ ላይ ማለት ነው። for example ለምሳሌ it is common to help each other in time of wedding ለምሳሌ በሰርግ ጊዜ፣ በሰርሞኒ ሲኖር ጊዜ፣ ትራዲሽናል ኮርፖሬሽን በሚኖርበት ጊዜ ይሄ ደቦ ጅጌ የሚባሉትን ነገር በሰፊ ያለው ስንት ነው? ዩኒት 4 ላይ ገብታችሁ መጨረሻ አካባቢ እዩ ቪዲዮ ወደዛም ስለሚሰራ ማለት ነው። when someone get birth mourning አያችሁ የሆነ ሰው ምን ሲሆን ሲሞት ጊዜ ሲወልድ ጊዜ እና during natural man made disaster እና ሰው ሰራሽ አደጋና ወይም የተፈጥሮ አደጋ በሚያጋጥም ጊዜ when person serious sick የሆነ ሰው በጣም በከባዱ ሲታመም when someone difficult to economical problem የሆነ ሰው በጣም በኢኮኖሚ ዲፊካልት ውስጥ ሲገባ የመረዳዳት ባህላችን ኢትዮጵያ ውስጥ ምንድነው? ከመን ነው ማለት ነው። ሌላኛው ኢቲካል ቫልዩ ሪስፔክት ፎር አዘር ሌላኛው ማክበር ሪስፔክቲንግ is not something new or unfamiliar for us ይሄ ሪስፔክት የሚለው በጣም የምንታወቀው ስለሆነ አንፋሚሊ አይደለንም ከሱ ጋር ምክንያቱም በማክበር አንታማም። for it is well known moral value in our family ይሄ የሚታወቀው በቤተሰብ ውስጥ አባቶቻችንን ታላላቆቻችንን በማክበር ነው እና ኮሚኒቲ እንደ ስኩል
በትምህርት ቤት ውስጥ መምህርን በማክበር በማህበረሰብ ውስጥ ታላላቆችን በማክበር ይሄ ምንድነው ዊል ናው ነው በጣም የታወቅንበት ወይም የምናውቀው ነገር ነው። ፎር ኢንስታንስ ዊ ሃቭ ካልቸር ኦፍ ሻው ሪስፔክት ቱ አወር ፓረንት። ለምሳሌ እኛ ታላላቆቻችን የማክበር ምን አለብን ባህል ያለብን አያችሁ ፓረንቶቻችንን ቤተሰቦቻችንን ታላላቆቻችንን መምህሮቻችንን በደንብ ደግሞ እኛን ቀርጾ የሚለቁት ለመምህራችን ትልቅ ምን አለን እሱን የማክበር ባህል አለን እና ጓደኛችን ናይበርስ እንደ ሲግኒፋንት አዘር እና ጎረቤቶቻችንን እና ሌሎችንም የማክበር ምን አለን ካልቸር አለን። Respecting is having positive feeling toward person or treating person without dignity regard of things religion, language, culture, sex, economic background, disability, age, being and adult አያችሁ ሪስፔክቲንግ የሚባለው ነገር ምንድን ነው? ለሆነ ሰው መልካም የሆነ ያለ ነው ፊሊንግ ወይም መልካም የሆነ ስሜት እሱን ምን ለማድረግ ትሬት ለማድረግ እሱን ለመያዝ ወይም ለሱ ክብር ለመስጠት ይህን በምናደርግበት ጊዜ ዊዛውት ሪጋርድለስ ወይም ያላንዳች ሪጋርድለስ ነው። በኢትኒክሲቲ ሳንለይ፣ በሪሊጅን ሳንለይ፣ በቋንቋ ሳንለይ፣ በኮሎር ወይም በመልክ ሳንለይ፣ በጾታ ሳንለይ፣ ኢኮኖሚካል ባክግራውንድ ሳንለይ ይሄ ዲሳብል ነው ወይም አካል ጎዶተኛ ነው ወይም አካል ጎዶሎ አይደለም ብለን ሳንለይ ህፃን ነው ወይም አዳልት ነው ብለን ሳንለይ that we have to respect each other for merry reason that we are being human for any other እና ደግሞ ይሄንን በምናደርግበት ጊዜ ምንን በመከተል አይደለም የፈለገውን ሪዝን በመከተል አይደለም ሰው ብቻ ሰው በመሆኑ ምክንያት ነው። አየህ we are being human not for any other reason ሰው በመሆኑ ብቻ ልናከብራቸው የሚገባቸው ናቸው ማለት ነው። እንግዲህ ከዛ አካባቢ ይሄ እያያቸው ነው። we can respectful to people አያችሁ we can be respectful for to the people እኛ በጣም አክባሪዎች መሆን እንችላለን። think can place following way ይህንን ካሰብን ማለት ነው። ይህንን ነገር use kind or polite word even when we are upset አያችሁ use kind or polite word በጣም ደግ የሆነ እና በጣም ፖላይት የሆነ ቃል አውሉ። በምን ጊዜ ሰው በምናደድበት ጊዜ ይህን ስታደርጉ ምናችሁ ፒስፉል ማለት ሪስፔክትፉል ፐርሶን ናችሁ ማለት ነው። ይህን ካሰባችሁ ይህን ከስር 3 አላት ያለው using manner sharing and writing out trend saying please and thank you ከዛ ሰው በጣም በመጥፎ ማነር ላይ በሚሆንበት ጊዜ ያንን ችግሩን ሼር በማድረግ writing out turn እና saying please thank you እና እባክህን በማለት እና አመሰግናለሁ በማለት በጣም ሪስፔክትፉል መሆን ይቻላል። accepting different at least disagreement with kind of word አያችሁ በጣም ደጋግ በሆኑ ቃላቶችን አክሰፕታንስ በሚገኙበት ቃላቶች ሰውን በማናገር being careful not to damage place or thing በጣም ጥንቃቄ በመስጠት not to damage place or things ካደረግን ምንድነው respectful person እንሆናለን። using quiet voice or calm behavior on public place using quiet voice በጣም ቀስ ባለ ድምፅ በጣም በተረጋጋ መንፈስ ፐብሊክ ፕሌስ ላይ ስናወራ sharing resource only taking what we really need እና ለሰው የሚያስፈልገውን ነገር ብቻ ሼር በማድረግ ምን ማድረግ እንችላለን ሪስፔክትፉል ፐርሰን መሆን እንችላለን። ይሄንን ነገር ከተገነዘብን ማለት ነው። on the other hand person who may not respect other ሌላን ሰው የማያከብር ሰው ምን አይነት ሰው ነው? face exclusion from other people not get respect from other people ከሌላ ሰው መልካም ፊት ስለማያሳይ መልካም ፊት ለሌላ ሰው አያሳይም። ከዛ not get respect from other people ከሌላ ሰው ደግሞ ምን ያደርግም ክብር አያገኝም። no have love of other people and good friendship እሺ ከሆነ ሰው ጋር ምን አይኖረውም መልካም የሆነ ፍሬንድሺፕ አይኖረውም። ከዛ የፍቅር ግንኙነት አይኖረውም እና ሌላ ሰው ደግሞ ምን አይኖረውም ፍቅር አይኖረውም። not get support in time of hardship
ከባድ ነገር በደረሰበት ጊዜ ሰውን ስለማከብር ምን አደርግም ሪስፔክት አደርግም ሳፖርት አያገኝም ማለት ነው። Abiding by law. Abiding by law are referred to our willingness and the commitment responsibility to obey or follow the rule and regulation። አያችሁ ይሄ abiding by the law of law የሚባለው በፍቃደኝነት በእኛ ፍቃደኝነት በተነሳሽነት እና ኃላፊነት እንደሚሰማ ሰው ህግንና ደንብን ስንከተል ምን እንላለን? abiding the law እንባላለን ማለት ነው። rule are prescribed standard or guide ይሄ ህጉ ፕሪስክራይብድ ስታንዳርድ የሆነ በጣም ምን የሆነ ስታንዳርድ ያለው እና ጋይድ የሚያደርገን ፎር አወር ኮንዳክት ኢን ሶሳይቲ ኢን አን ኦርጋናይዜሽን ላይክ ስኩል በትምህርት ቤት ውስጥ ትምህርት ቤት የሚመራበት ጋይድ የሚደረግበት ህግ ይኖረዋል። እና ደግሞ ያንን ማክበር ስንችል እና ህግና ደንቡን መከተል ስንችል ምን ይባላል? abiding by the law ይባላል ማለት ነው። እና ይሄን ደግሞ አንዱ በትምህርት ቤት ውስጥ rule are principle and help us to follow basic value and principle ያችሁ ይሄ ህግ የሚባለው are principle ነው that help us to follow basic value and principle ትክክለኛ የሆነውን እሴቱንና ፕሪንሲፕልን መከተል ማለት ነው። ምን ማለት ሩል የሚባለው ነገር ማለት ነው። ሩል የሚባለው ፕሪንሲፕል ነው and help us to follow basic value አያችሁ ትክክለኛ የሆነ እሴቱን እንድንከተል እና ፕሪንሲፕልን ፎሎ እንድናደርግ የሚያደርግ ነው። ምን ህግ for instance we have the duty not to steal, not to cheat exam, not to come corrupt and not to respect well-being and to respect the well-being of fellow citizens in our society አያችሁ ለምሳሌ ምን አይነት ግዴታ ነው አለብን? ላለመስረቅ not to cheat exam እና ፈተናውን አለመስረቅ not to commit corruption ለስርቆት ዝግጁ አለመሆን ወይም ለሙስና እና not to respect well-being of fellow citizens in our society እና ማህበረሰብ ውስጥ ያለውን ሰው በአግባቡ ማክበር መቻል የሚጠበቁብን ግዴታዎች ናቸው። if we violate this rule we will be punished and condemnation and exclusion from society ይሄንን ባናደርግና ይሄንን አድርገን ይሄ ኮራፕት ሆነን ቺት ሆነን ከዛ ሪስፔክት ሳናደርግ ብንገኝ ከማህበረሰቡ ምን እንሆናለን? condemnation and exclusion from the society ያችሁ ፓናሽ ያደርጉናል። ይሄንን ቫዮሌት በምናደርግ ማለት ነው። law and regulation on the other hand right and standard of action enforced by authority law and regulation ህግና ደንብ የሚባለው ነገር በሌላ አገላለጽ right and standard of action enforced ተጽፎ የሚገለጽ ነው። ያም ደግሞ በአውቶሪቲ የሚገለጽ ነው። ምን law and regulation ማለት ነው። they are binding and you will be punished if you break them አቱ you are binding and you will be punished if you break them እና ይሄንን ጥሰህ ብትገኝ ምን ትሆናለህ? ትቀጣለህ። for example your school has our rule and regulation ለምሳሌ ትምህርት ቤታችሁ ህግና ደንብ አለው which are considered the law of school ይሄ ደግሞ እንዴት ነው ኮንሲደር የሚደረገው? የትምህርት ቤቱ ህግ ነው ተብለው ነው። ምክንያቱም የትምህርት ቤቱ ህግና ደንብ ስለሆነ ማለት ነው። as a result wearing school uniform, respecting teacher, being punctual, not cheating exam are some standards we need to respect አያችሁ አንድ ትምህርት ቤት ህግና ደንብ አለው ከተባለ እነዚህ ህግና ደንቦች ምንድናቸው? ዊሪንግ ስኩል ዩኒፎርም የትምህርት ቤት ደንብ ልብስ መልበስ፣ መምህርን ማክበር፣ ቢንግ ፓንኩቻል ስርዓት ያለው ሰው መሆን፣ ኖት ቺቲንግ ኤግዛም ፈተናውን አለማስረቅ እና አሳም ስታንዳርድ ዊ ኒድ ቱ ሪስፔክት እነዚህ ሁሉም እንደሚደረጉት ናቸው። አንድ ትምህርት ቤት ውስጥ እንድናከብር የሚጠበቁ ናቸው። ሌሎችም እንዳሉ ሆኖ ማለት ነው። ሶ if you fail to respect this rule you will be punished ስለዚህ ይሄንን ህግ ሳታክብር ብትገኝ ምን ትሆናለህ? ትቀጣለህ ማለት ነው። commitment to excellence ይሄን
ኮሚትመንት ሪፈር ቱ ዋን ዲዳክሽን ኦር ቱ ዱ ሳምቲንግ። አያችሁ ኮሚትመንት የሚባለው ዋንስ ዲዳክሽን ቱ ዱ ሳምቲንግ የሆነ ነገር ለማድረግ ራስን ማለት መሰዋት ወይም ራስን ሬዲ ማድረግ ነው የሚያሳየው። እንደ ዌር ኤክሰለንስ ሪፈር ቱ ዘ ኮንቲኒዩስ ቢልዲንግ አወር ኢነር ስትሬንግዝ ቱ ፌስ ቻሌንጅ። ያችሁ ኤክሰለንስ የሚባለው ሪፈር የሚያደርገው ምንድን ነው? ወይም ነግረን ኮንቲኒዩስ የሆነ ቀጣይነት ያለው ቡልድ አወር ኢነር ስትሬንግዝ ቱ ፌስ ቻሌንጅ። ማንኛውም ችግር ቢመጣ ፋይት ለማድረግ ቡልድ የምናደርገው ምን ይባላል? ኤክሰለንስ ይባላል። ቱ ፌስ ቻሌንጅ ማንኛውም ቻሌንጅ ሲመጣ ፌስ ለማድረግ ቡልድ የምናደርገው ኢንተርናል ስትሬንግዝ ቡልድ የምናደርገው ኤክሰለንስ ይባላል። ዘ ጆርኒ ኦፍ አወር ላይፍ ናት አልዋይስ ስሙዝ ኤንድ ላግዠሪ። አያችሁ የህይወት ጉዟችን ሁሌም አይደለም ስሙዝ አይደለም ወይም ለግዠሪየስ አይደለም። ራዘር ኢት ኢዝ ፉል ኦፍ አፕ ኤንድ ዳውን። ይሄ ወጣ ገባ ያለ ህይወት የሞላበት እና ፈተናዎች በጣም ብዙ ያሉበት ሃርድሺፕ ወይም የሆኑ ነገሮች ያሉበት ነው። ሆኖም ግን our commitment to continuous and facing challenge or hardship we face is on our daily life can make us excellent and resilient citizen። አያችሁ ሆኖም ግን our commitment to continuous የኛ ቆራጥነት ለመቀጠል ማለት ወይም ችግሮችን ለመጋፈጥ ያለነው ቆራጥነት ወይም ጥንካሬ ወይም ችግር በመጣ ያንን ፌስ ለማድረግ ወይም ለመመከት ያለነው ጥንካሬ ካን ሜክ አስ ኤክሰለንት እና ሪዚለንት ሲቲዝን። ይሄ ደግሞ እኛ በጣም ኤክሰለንስ ወይም ሪዚለንት ሲቲዝን እንድንሆን ዜጋ እንድናደርግ ያደርገናል ማለት ነው። the path that take us to excellence is not short and easy። አያችሁ the path that take to excellence እኛ ኤክሰለንስ እንድንባል የሚወስደን መንገድ ምን አይደለም? ሾርት መንገድ አይደለም። አዙላስ ደግሞ ኢዚ አይደለም፣ ቀላል አይደለም። it is challenge and painful በጣም አስቸጋሪ ነው፣ በጣም ህመም ያለበት። thus decision thus commitment to excellence refer to taking full response for behavior። እዚህ ጋር ምንድነው የምለን? the path that take us to excellence not short or easy it is challenging and painful and challengeful። ይህ ካልን ኮሚትመንት ቱ ኤክሰለንስ አያችሁ ኮሚትመንት ቱ ኤክሰለንስ የሚለው ነገር ቴኪንግ ፉል ሪስፖንሲቢሊቲ ፎር አወር ቢሄቪየር ለኛ በእኛ ህይወት ላይ ለሚሆነው ነገር ሁሉንም ሪስፖንሲቢሊቲ መቀበል መቻል ነው። እንደ ዲሲዥን ኤንድ አክሽን እንደ ኢንዳውስ ኢን ቬሪ ሲንግል ሲቹዌሽን ኢን ኦርደር ቱ ግሬት ቲንግ ኦር ቢ ኤክሰለንስ ኤንድ ሪዚሊየንት ፐርሰን ኢን አወር ላይፍ በህይወታችን በጣም የተሳካና በጣም ጥሩ ሰው ለመሆን የምናደርገው እያንዳንዱ ዲሲዥን ነው። አያችሁ ኮሚትመንት ቱ ኤክሰለንስ ሪፈር ቱ ቴኪንግ ፉል ሪስፖንሲቢሊቲ ሙሉ ኃላፊነቱን በህይወት ለሚሆነው ነገር መቀበል እንደ ዲሲዥን አክሽን እንደ ኢንዳወር ቬሪ ሲንግል ሲቹዌሽን እያንዳንዱ የሚሆነው ሲቹዌሽን ላይ የሚሆነው ነገር ኢን ኦርደር ቱ ግሬት ያን ነገር የራሳችን እንዲያሳድግ እና ቢንግ ኤክሰለንስ ኤንድ ሪዚሊየንት ፐርሰን ኢን አወር ላይፍ ማድረግ መቻል ምን ይባላል? ኮሚትመንት ቱ ኤክሰለንስ ይባላል። ኮሚትመንት ቱ ኤክሰለንስ እያንዳንዱ በሚመጣውን ፈተና ራሳችን ለማሳደግ ተጠቅመን ከዛ ያንን መጨረሻ ላይ ማምጣት ስንችል ኮሚትመንት ቱ ኤክሰለንስ ይባላል ማለት ነው። ሙሉ ኃላፊነትን የህይወታችን ተጠቅመን ማለት ነው። ፎር ኤግዛምፕል አሁን ይሄን በምሳሌ በምን ልንገራችሁ መሰላችሁ? እናንተ አሁን 9ኛ ክፍል ተማሪዎች ናቸው። 8 ጥሩ ውጤት ሚኒስትሪ ሰርታችሁ አልፋችኋል። ጥሩ ውጤት ሰርታችሁ አልፋችሁ በዚህ ዓመት ላይ ይሄ ነገር ማድረግ አለብኝ ብላችሁ ራሱ ኮሚትመንት ቱ ኤክሰለንስ ጋራችሁ ለስራው በጣም ወጥ አድርጋችሁ ቁጭ አድርጋችሁ የሚመጣውን ማንኛውንም ለማንበብ ምቹ ላይሆን ይችላል። ነገር ግን ምቹ በማይሆንበት ጊዜ ያልገባችሁ ነገር ሊኖር ይችላል። መጽሐፍ ሪፈር ማድረግ ሊኖር ይችላል። ብዙ ሰዓት ማንበብ ሊጠበቅባችሁ ይችላል። በጣም ብዙ ቪዲዮዎችን ማየት ሊኖርባችሁ ይችላል። ያንን ሁሉ አይታችሁ ከዛ የሆነ የምትፈልጉትን ነገር ሰኔ ላይ ተሸልማችሁ ወይም ዴና ማሻሻያ አግኝታችሁ ራሳችሁን ስታገኙ ይሄ ምን ይባላል? ሙሉ ኃላፊነት ኮሚትመንት ቱ ኤክሰለንስ ይባላል ማለት ነው። ፎር ኤግዛምፕል አስ ኤ ስቱደንት you have take full responsibility and engage in all of our academic endeavor in the every single situation in the place in order to score wonderful and at the end አያችሁ ይሄ ራሱ ነው ያወራቱ ነው የሚያወራ እንደ ተማሪ ፉል ሪስፖንሲቢሊቲ በመቀበል
አካዳሚክ ላይ ማምጣት ያለባችሁን ማሻሻያ በእያንዳንዱ ሲቹዌሽን ላይ በእያንዳንዱ ቀን ለማሻሻል እና በጣም ድንቅ የሆነ ውጤት በመጨረሻ ለማስመዝገብ መጣር አለባችሁ ማለት ነው። ከላይ ያየናቸውን ነገሮችን ማስታወስ ስላለብን እንይ። ኢንቴግሪቲ ሪፈር ቱ ዲቮሽን ቱ ሞራል ኤንድ ኢቲካል ፕሪንሲፕል ሪጋርዲንግ አወር ዲሲዥን ኤንድ አክሽን ኢን አወር ዴይሊ ላይፍ። ኢንቴግሪቲ የምናደርገውን ነገር ምንድን ነው የሚያስበው? ዲቮሽን ቱ ሞራሊቲ ኤንድ ኢቲካል ፕሪንሲፕል ሪጋርዲንግ አወር ዲሲዥን አክሽን ኤንድ ኢን አወር ዴይሊ ላይፍ። ፒፕል ዊዝ ኢንቴግሪቲ አር ጀነራሊ ናውን ቱ ቢ ትሩዝወርዚ ኤንድ ሆነስት ኤንድ ካይንድ። ፒፕል ዊዝ ኢንቴግሪቲ ጀነራል የምታወቀው በምንድን ነው? ትሩ ወርዝ እምነት የምጣለበት ሰው በመሆን በጣም ታማኝ ሰው በመሆን ደግ ሰው በመሆን ይታወቃል ማለት ነው። ፕሮሚስ ኪፒንግ ኢዝ ቨርባል ኮሚትመንት ቱ ዱ ሳምቲንግ ቱ ሳምዋን ኤልስ። ፕሮሚስ ኪፒንግ ወይም ቃል መግባት ማለት በቃል ለሆነ ሰው ቃል ገብተን ያን ቃል ደግሞ ለሆነ ሰው ስናደርግ ወይም ያን ቃል ለሆነ ሰው ስንጠብቅ ማለት ነው እና ለሆነ ሰው ሳንነግር ስንይዘው ማለት ነው። Concern for other refer to the habit of having a place for listening to consider the need and the feeling of other. Consider for other ማለት ምንድነው? ለሌላ ሰው መጥፎ ስሜት ሲሰማው ወይም ሲቸገረው ለዛ ሰው ያለነው ቦታ concern for other ይባላል። Respecting for that is about having positive feeling። አይችሁ ሌላውን ማክበር የሚለው ምንድነው? having positive feeling toward person or treating person with dignity። ለሌላ ሰው ያለነው ፊሊንግ ሲሆን ያን ፊሊንግ ደግሞ ያን ፐርሶን በዲግኒቲ ወይም አክብረን ስናከብረው ምን ይባላል? ሪስፔክቲንግ ፎር አደር ይባላል። አቤቲንግ ባይ ዘ ላው ኤንድ ቱ ዘ ዊሊንግ ኤንድ ኮሚትመንት ሪስፖንሲቢሊቲ ኦፍ ፉል ፎሎዊንግ ዘ ሩል ኤንድ ሬጉሌሽን። አቤቲንግ ዘ ላው ወይም ህግ በላይነትን ማክበር ማለት በፍቃደኝነት በጣም ዝግጁ ሆነን ኃላፊነትን ተሰምቶን እና ህግና ደንብን ስናደርግ ምን ይባላል? አቤቲንግ ዘ ሩል ኦፍ ላው ይባላል ማለት ነው። ኮሚትመንት ቱ ኤክሰለንስ የሚለው ደግሞ ቴኪንግ ፉል ሪስፖንሲቢሊቲ ፎር አወር ቢሄቪየር ዲሲዥን አክሽን ኤንድ አወር ኢን ኤቨሪ ሲንግል ሲቹዌሽን ኢን ኦርደር ቱ ሰክሰስፉል። አያችሁ ኮሚትመንት ቱ ኤክሰለንስ የሚለው ነገር ቴኪንግ ፉል ሪስፖንሲቢሊቲ ሙሉ ኃላፊነትን ፎር አወር ቢሄቪየር ስለ ባህሪያችን ስለኛ ነገር ስለሆነ ነገር ሁሉ ተቀብለን ስለ ውሳናችን ስለምናደርጋቸው ድርጊቶች እና ኢንዶቨርስ ኢን ቬሪ ሲንግል ሲቹዌሽን በእያንዳንዱ ለምናደርጋቸው እና ኢን ኦርደር ቱ ቢ ሰክሴስፉል እና ስኬታማ ለመሆን ሙሉ ኃላፊነት ወስደን ስንሰራ የምን ይባላል? ኮሚትመንት ቱ ኤክሰለንስ ይባላል ማለት ነው።